ዩቲዩብ ቤተሰቦች እንኳን ወደ አንድ ዩቲዩብ በሰላም መጣችሁ። ዛሬ ደግሞ በጣም የሚጣፍጥ ጣፋጭ የሆነ የአስማልዬ አሰራር ይዤ መጥቻለሁ። አስማልዬ ማለት ጣፋጭ ነገር ነው። ባይብ ተደርጎ ነው የሚሰራው። እንደዚህ ይማርካል። አሁን የሰራሁትን አስማልዬ ቆርሼ አሳያችኋለሁ። እንደዚህ ብድግ ተደርጎ ሳህን ላይ ይደረጋል። እንደዚህ ቆርሼ በጣም ነው የሚማርክ። አተር ያላደረግኩበት ምክንያት የፈለገ ሰው በብዛትም በትንሽም እንዲጠቀም ብዬ ስለፈለግኩ ነው። ሳህን እና አተር ከጎን ሁሌ ይዤ እሄዳለሁ ሳቀርብላቸው ማለት ነው። እስኪ የሰራሁትን ልቅመሰው። በጣም ነው የሚጣፍጠው። አሁን ወደ አሰራሩ መራ አስማልዬ ለመስራት ሸሪዬ እንደዚህ አይነት ያስፈልጋናል ማለት ነው። አንድ ኪሎ ይሆናል። ጥቅልልልል ብሎ ነው የመጣው። እኔ ፈታትቸው ነው። አሁን ይህንን በኦቨን አድርጌ በቅቤ ጠብሰዋለሁ ማለት ነው። እዚህ ጋር ቅቤ ያለኝ እዚህ ጋር እንደሚታያችሁ ፍስቶ ሀለቤ እየተፈጫለኝ ፈጥቼ አዘጋጅቸው ነው። እዚህ ጋር ደግሞ ቀይ ከላይ ዲዛይን ማውጣበታለኝ። እዚህ ጋር ዋናው አርሼ ግማሽ እኔ ለዚህ ለመስራት አንድ ኪሎ ወይ ግማሽ ሊያስፈልጋችሁ ይችላል። ብዙም መጠቀም ትችላላችሁ፣ ብዙ እንዳሰራራችሁ ነው። እዚህ ጋር ደግሞ አተር አለኝ። አተር ቤታችንን መስራት እንችላለን። እኔ የተገዛውን አምጥቼ ነው። አሁን ይህንን በቅቤ ጠብሰዋለሁ። ይህንን ሁሉንም ቅቤ ነው የማደርገው። ለምን በቅቤ በጣም ይፈልጋል። ከዛ ኦቨን የለኩሼ ኦቨን ውስጥ አስገባዋለሁ ማለት ነው። ኦቨኔን እስከ መጨረሻው ላይ ኩሸዋለሁኝ። ኦቨን እናስገብቸዋለሁ። ቅቤውን ካላው ላይ ነው ለሁለት ቁርጥ አድርጌ ሁሉንም ቅቤ ነው ያደረግኩትኝ። ቅቤው ቅልጥ ሲል ግልብጥ አደርገዋለሁ። ሻይርየውን አምሰዋለሁ ማለት ነው። አጋም ሲመስል ነው ማውጣው። አብረን እናምሳለን። ከኔ ጋር ይቆዩ። የምታዩት በጣም አሪፍ ሆኗል። ዝም ያለው ስብርብርብርብር ብሏል። እንዲሁም ቅቤው ቅልጥ አርጎቴ በቅቤው ጥጥት አርጎታል። ማረር የለበትም በፍጹም። ነጭም መሆን የለበትም፣ መካከለኛ ነው መሆን ያለበት። እንደዚሁ ደቂቃዎች በደቂቃ እያማሰልኩኝ ካጠገቡ በፍጹም ጥጄ መሄድ የለብኝም። ላስቲክ በሆነ ማማሰያ እያማሰልኩኝ እቆያለሁ ማለት ነው። ሲወጣም መጨረሻ ላይ እንዴት እንደሚሆን አሳያችኋለሁ። ተመልካቾች እንደምታዩት በጣም ነው የሚያምረው። መልኩ ራሱ አጋም ነው የሚመስለው። ቅቤው ራሱ ወዙ በጣም ደስ ይላል። ምናልባት ካሜራው ላይ መልኩ ነጭ ሆኖባችሁ ሊሆን ይችላል እንጂ ይበቀዋል። አሁን ማለት ነው እዚህ ጋር ንጹህ ሳህን አለኝ። ይህንን ቅንስ እያደረግኩ ሳህኑ ላይ እንደዚህ አወጣዋለሁ ማለት ነው። ቅቤው ራሱ በጣም አሪፍ ነው። ከስር ቅልጥ ብሎ ደርሶታል። ትንሽ የተወሰነ ቅቤ ጨምሬያለሁ እኔም የሚጣፍጠው ቅቤ ሲኖረው ነው። በነገራችን ላይ ይህን አሰራር አንዳንድ ሰዎች በድስት ይጠብሱታል። እኔ ግን በኦቨን ነው የተመቸኝ። በድስት ልክ እንደንትን ማለት ነው ቅቤ አድርገው ብዙ ቅቤ አድርገው በድስት ይጠብሱታል። አሁን እያስተካከልኩ ቅርጽ እያወጣሁለት እንዴት እንደሚሆን አሳያቸዋለሁ ማለት ነው። ታዩት ቅርጽ እያወጣው ዳርዳሩን እንደዚህ ክምክም እያደረኩ አስተካክየዋለሁ። እዚህ ጋር እየተወሰነ አስቀርቻለሁ። ከላይ የማደርገው ነው። እንዴት እንደማደርገው አሳያችኋለሁ። እዚህ ጋር አሪሸው አለ። ሁሉንም ስለማደርገው ሁሉንም መገልበጥ እችላለሁ። ሁሉንም ካለው በዛ ካለም ስለሚጣፍጥ ማለት ነው። ስለዚህ እንደዚህ ግልብጥ አደርጋለሁ ላይ፣ ከዛም አስተካክለዋለሁ ማለት ነው ሁሉም ቦታ እንዲዳረስልኝ። አሁን ሽሽት ይልብኛል። ለምን ስላልተስተካከለ፣ ብርድ ሲል ግግር ነገር አይነት ይልና ቅዝቅዝ ሲል ደግሞ በጣም ይጣፍጣል። አንድ ላይ ግግር ይላል። ሰርቼው ፍሪጅ ውስጥ ነው የማስቀምጠው። ቀዝቃዛው ነው በጣም የሚጥመው ማለት ነው። ቅዝቅዝ ሲል ሳውታላችሁ እንዴት እንደሚሆን። አንድ ላይ ይያያዛል። ትኩስ ከሆነ ግን ብትንትን ስለሚል እንትን አይልም። አሁን ቀስ እያልኩ እንደገና እንደዚህ ማዳረስ አለብኝ። እንደዚህ ማለት ነው። ቪዲዮ እንዳይረዝም እንደዚህ እያደረግኩ አዳርሸው መጨረሻ ላይ ያንኛውን ሳረግ እንገናኝ። ሆኖልኛል፣ አስተካክየዋለሁ። እዚህ ጋር ያስቀረሁትን ከላይ ሁሉንም ግልብጥ አድርጌ አዳርሰዋለሁ ማለት ነው። ሁሉም ቦታ እኩል መድረስ አለበት። መጨረሻ ላይ ያው ገልብጨዋለሁ። እንደዚህ እኩል እንዲሆንልኝ እያስተካከልኩት ነው። ከዛ እንደዚህ እንደዚህ አውጠዋለሁ።
እንደዚህ ዞር ዞር ቁርስ ሲደረግ የሚያምር ቅርጽና ዲዛይን እንዲኖረው ማለት ነው። አሁን አልቋል። ብቀምሱት ራሱ ሸሪው በጣም ነው ደስ የሚለው። በነገራችን ላይ ኩሽ ኩሽ ዜል ማለት ነው። መልካም። ይሄ እንዴት እንዳለ ምንድን ነው የማደርገው? እንዳለልኝ ጠረጴዛ ላይም ሳቀርበው እዚህ ጋር ያዘጋጀሁትን ቅድም አመጣና በእንደዚህ መልኩ ነሰንስበታለሁ። ያደረስኩት ነው። እንደዚህም ባደርገው የሚያምርልኝን ነገር ማድረግ እችላለሁ። እንደዚህ ለምሳሌ እንደዚህ አድርጌ ሁሉንም ጨርሻለሁ ማለት ነው። እዚህ ጋር የእኔ ቅድም አሁን የፈጨሁት ይሄ ራሱ ነው። እንደዚህ ጣልም ባደርግበትም ያምራል ፎቶ ላይ ሲያዩት ማለት ነው። ይኸው እዚህ ጋርም ደግሞ በጣም ያምራል። እዚህ ጋር ደግሞ እንደዚህ ቅንስ ማድረግ እችላለሁ ስለማልጠቀምበት። በእርግጥ በሌላ ሳህን ነው መቀነስ ያለበት ማለት ለአንድ ጊዜ ነው። ሌላ የምሰራበት ነገር ስለሌለኝ እጄን ባስገባበት ችግር የለው። እንደዚህ በዚህ መልኩ ጨርሻለሁ። ዳርዳሩን እንደዚህ በሶፍት እንዲያምር ማለት ነው እንደዚህ አድርጌ አስተካክየዋለሁ እንደምታዩት። እዚህ ጋርም ደግሞ ከላይ እንዲያምርልኝ የተፈጨውንም እንትን አድርጌ ያለው ፍስቶ ሀለቤ ያልተፈጨውንም ጥሬውንም እንደሚታያችሁ አድርግ ያለው። በዚህ ጋም ስናቀርበው መልኩ ያምርልናል ማለት ነው። አሁን የማደርገው ትኩስ ነው፣ እንዳለ ብትንትን እንዳለ ነው ይታያችኋል። እንደዚህ ማለት ነው። አሁን ብንቀምሰው ኩሽ ኩሽ ነው የሚለው፣ ብዙ ምንትን አይልም። አሁን የማደርገው ነገር ምንድን ነው? እንደዚሁ ሹካውን አነሳና ከላይ ላይ ቀስ ብዬ ፍሪጅ ቅዝቅዝ አለ ቦታ ላይ አደርገዋለሁ። አተሩን ደግሞ የማደርገው እዚህ ጋር መጨረሻ ላይ ልንበላ ስንል ቁርስ እያደረግኩኝ እላው ላይ ፍስስ እየተደረገ ነው የሚበላው። አሁን ወደ ፍሪጅ አስገባዋለሁ ማለት ነው። ከወደዳችሁት ላይክ ሼር ማድረግ አትርሱ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ባይ ባይ።